ድሬቲዮ ሚዲያ በጳግሜን 2 በለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። የኢትዮጵያ ዲያስፖራ ኤጀንሲ ሊቋቋም ነው። የኢትዮጵያ ዲያስፖራ ኤጀንሲ ሊቋቋም መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ አቶ መለስ አለም ትላንት በሰጡት መግለጫ ኤጀንሲው በውጭ ሀገር የሚኖሩ ዜጎችን ሁለንተናዊ እንቅስቃሴ የበለጠ ለማስተባበር፣ ለማቀናጀት፣ መብትና ተጠቃሚነትን ለማስከበር እንደሚያስችል ገልጸዋል። አሁን ላይ በአገሪቱ የፖለቲካና የኢኮኖሚ ማሻሻያዎች እየተደረጉ ሲሆን የጠቅላይ ሚኒስትር ዶክተር አብይ አህመድን ጥሪ ተከትሎ ከኢትዮጵያ ርቀው በውጭ ሀገር የቆዩ በርካታ ዜጎች ወደ አገራቸው እየተመለሱ መሆኑንም አስረድተዋል። እነዚህን ዜጎች በተለያዩ ዘርፎች አገራቸውን ለማገልገል ዝግጁነታቸውን እየገለጹ ሲሆን ለዚህም መንግስት የኢትዮጵያ ዲያስፖራ ኤጀንሲ ለማቋቋም በሂደት ላይ መሆኑን ነው አቶ መለስ በመግለጫቸው የተናገሩት። በዜጎች መካከል የፖለቲካ ሚሆን ሌሎች ልዩነት ሊኖሩ ቢችሉም ኤጀንሲው ዜጎችን እኩል የማስተናገድ ኃላፊነት እንደሚኖረው ገልጸዋል። ኤጀንሲው ተጠሪነቱ ለኢፌዴሪ የውጭ ጉዳይ ሚኒስቴር ሆኖ በውጭ ሀገር የሚኖሩ ኢትዮጵያውያንን አጠቃላይ እንቅስቃሴ የሚያቀናጅና የሚያስተባብር የመንግስት ተቋም እንደሚሆንም ነው የተገለጸው። የኤጀንሲው ዋና ጽህፈት ቤት በአዲስ አበባ የሚከፈት ሲሆን እንደ አስፈላጊነቱ በየደረጃው እስከ ታችኛው የመንግስት መዋቅር ድረስ አደረጃጀት ሊኖረው እንደሚችል ቃል አቀባዩ ጠቁመዋል። ከዚህም ሌላ ፓርላማ እየቀረበ ሪፖርት የሚያቀርብ፣ አስተያየትና ማሻሻያዎችን የሚቀበል የአሰራር ስርዓት እንደሚኖረው ነው የተገለጸው። ኢትዮጵያውያንን የሚወክሉ ተቋማት ባሉበት አካባቢዎች ሁሉ ያልተገደበ አገልግሎት እንደሚሰጥም ተመላክቷል ሲል የዘገበው ኤፍቢሲ ነው።